ማለት ችግር የለም። ወንዶች ጻናት እና ወንዶች በዚህ ዝውጣት ይዘው ናቶች ሴቶች ጻናት በዚህ ይዘው ወንዶች አስከታቶች ሴቶች አስከታቶች በእኛው በጀርባው ላይ ይሉ ብዙ ነው ያለው ሰፋ ያለ ያለውን መሳገት ገንተን ማስቀደስ እንችልበት መቃኝ ቤት ክራስ አጥተናልና ይሄንናል ይረዳ ለማውጫችን አምላክ እግዚአብሔር ዘላለም ወሰነ ተመሰገነ ይሁን። እንግዲህ ትናንትና ምንጣፉ በቀጠል ሳላባክ ያው እንዳያችሁት ነው 8800 ብር ለምንጣፍ ለናንተ ተሰብስበን ነበረ። አንድ ሙሉ 20 ስጋጃ 20 ፍሬ ስጋጃ ወንድማችን በፊዳ ማጋኝነት ተገዝቶ የተነጥ ቆራጥ ማለት ነው። ይሄኛው ከይሁዳት ደግሞ ትናንትና ወልደ ገብርኤል ወልደ ገብርኤል እስር ወንዳቸው የነገሩን እንኳን አላገኛቸው የጥቀይ ምንጣፍ ወደ 4.5 ሞረ ለማስለኝና አንድ ካሬ 2000 ብር በጣም ውድ ነው። ይሄ ምንጣፍ 50 ዶላር በዚህኛው ለአጠቃላይ እንግዲህ ያው ስትመጡ ምንም ነገር ምናልባት ስትቆሙ የተወሰነ የሚባሉ ነገር አለ። መሬቱ ስካተር ሰላም ነው ከምንጣፍ በታች ያለው አፈር ነው። ምንጣፍ ስለተነጠፈ ነው እንጂ አፈር ነው ድሾ ነው አልሆነም። ቤተጠቅ መስዋዕት ይቻላል የሆነችውና ግዴታን ማስራ ያስፈልገናል። ላቁ ስለ ስላጋጠመ ነው እና በከፊል እነዚህ ታችኛው ላይ ዳቆይ ክረምት ስለሆነ ነው። እዚህ ጋር ላይ ደግሞ እስከሚጨርስ ደግሞ ለመጨረስ ደግሞ እንዳንችል ያቁም ስምነት ስላለ ስለገጠመ ይህኛው መሬቱ አፈር ሆኖ ቢሆንም በላዩ ላይ አስተካክለን እንግዲህ ምንጣፍ አንጥፈን ለአገልግሎት እንዲበቃ አድርገናል ማለት ነው። ይህኛው ኮርኒሱ እንደምትመለከቱት ጣራው ክፍት ነው። ኮርኒስ ያስፈልገዋል ቤተክርስቲያን ነው እና ግድግዳ መዝጊያዎቹ ጉዱ ያስፈልጋል። በባለሙያ በፊት አላስገመት ነው የላይኛው ምን ያህል እንጆታ የታችኛው ደግሞ ግድግዳው ምን ያህል ችግር እንደሚፈጅ ባናቅም፣ ነገር ግን እንደሚያስፈልገው እናምናለን። ምክንያቱም ቆቆሮ ነው፣ ለአግኝ ታይቶች ይቀሰቀሳል። እንደገና ደግሞ ለውበት ሊሆን እግዚአብሔር ቤት ነው እና በዚህ መልኩ እንደው አና ብለ ስንመለከተው ላይ ደስ የሚያስብ ነገር ሆን መቻል የለበትም እና አይናችን መጥቶ በእግዚአብሔር ቤት ደስ ብሎ እንድናመሰግን ላይኛው የተስተካከለ ግድግዳውም ደግሞ ምንም ቆርቆሮ በቆርቆሮ ቢሆንም ያማረ እንዲሆን አይናችንም አይቶ እንዲረጋ እግዚአብሔር ብዙ እናመሰግነው። ግን ያው ያስፈልጋል ማለት ነው። የሰላም አምላክ እግዚአብሔር እንግዲህ ነገሮች ሁሉ እንዳከናውንና አገልግሎታችን የሰመረ የተወደደ ሆኖ ያሰበውን አምላካችን እግዚአብሔር እዛ አሻገርን የተመልካ ፈቃድ ምግብ ሁሉና ምስጋና ለአምላካችን እግዚአብሔር ነፍሱ ይሁን። አመስግኑት እግዚአብሔር። እኔ አሁን በዛ ስመጣ ሁለት ሰው ይዞኝ የመጣሁት ነጠላ ጫማ ነበረች፣ እሷም ወደዛ መንገዱ ላይ ቀረ። ስለዚህ በእግሬ ሁለት ሰው ይዞኝ የመጣሁት ጭቃው ስለማልችለው ማለት ነው። እና ሰዎችም ሲመጡ በግድን የመጡት ደግሞ መረር ጭቃ ነው፣ ከባድ ነው ጭቃው ትንሽ ከበድ ይላል። እና አሸዋ ጠጠር ለማምጣት መኪናዎቹ ወደዚህ ስለማይገቡ ክረምቱ ቀደም ብሎ ስለመጣ በዚህ ምክንያት ነው ያልተቻለውን። አንደኛ ካህናቱም እንኳን ደስ አላችሁ፣ ጸሎታችሁ ደርሷል፣ አመስግኑ ነገር። ምክንያቱም ጸሎቱ ባይደርስ የውጤት አይመጣም። እግዚአብሔርን አመልከው፣ እግዚአብሔርን ፈልገው፣ እግዚአብሔር እርዳን ብለው ይሄ ካህናቱ ተሳትፎ ነው። እና ጸሎታቸው፣ ኪዳናቸው፣ ቅዳሴያቸው፣ መላቸው ወደ እግዚአብሔር ደርሷል ማለት ነው። አንደኛ እሱ ነው። ሌላው ደግሞ የእናንተ ተሳትፎ ነው። እውቀታችሁ፣ ጉልበታችሁ፣ ገንዘባችሁ፣ ማቴሪያላችሁ፣ ድካማችሁ እግዚአብሔር ተቀብሎላችሁ፣ መድኃኔዓለም ተቀብሎላችሁ ይህን የሚያክል ትልቅ የተደራጀ ቤተክርስቲያን ዘርዝረዋል። እንኳን ደሳራት የጎለ ወዳነ ትልቅ ነገር ነው። እዚህ ጋር ሶስት ስራዎች ይቀሩናል። አንደኛ ይሄ ዙሪያውን ልሾ ይቀረናል፣ ልሾ መደረግ አለበት። ሁለተኛ ግድግዳው ዙሪያውን ከውስጥ ካዚስ መደረግ አለበት። ይሄ ቆርቆሮ በሙቀት ያቃጥላል፣ በቅዝቃዜ ደግሞ ይቀዘቅዛል። የቆርቆሮ ሙቀት ቅዝቃዜ የሚያስቀር ከውስጥ ሙሉ ፋዚስ ይደረግበታል ማለት ነው። ሌላው ሶስተኛ ደግሞ ኮርኒስ ነው። ኮርኒሱ በዙ መሰረት በፋዚስ
ያልቃል ማለት ነው። ከላይ ኮርኒሱ ይሰራል ማለት ነው። ስለዚህ የተሟላና ያለቀው አሁን በተመቅደሱ ብቻ ነው። እግዚአብሔር በፈቀደላችሁ እዚህ ኮርኒሱ ላይ፣ ግድግዳው ላይ፣ ምሾው ላይ አሻራችንን እናሳርፍ የምትሉ ሁሉ በቤተ ክርስቲያኑ ስም በንግድ ባንክ መላክ ትችላላችሁ። የመድኃኔዓለም የአቡነ ዘርዓቡሩ ወዳጆች ካላችሁ አሻራችሁን በዚህ አድራሻ ማሳረፍ ትችላላችሁ። አመሰግናለሁ። እግዚአብሔርን አመስግኑ። እሱ ካመጣላቸው ምግብ ያንን እንጀራውን ተቀብለው በሉ። እሱ ያመጣውን ምግብ በሉ። እሱ ያመጣውን ውሃ ጠጡ። እሱ ግን ወደ ጉድጓድ ጣሉ፣ በጥፊ መቱት። የሚገርም እኮ ነው። መመራት የሚወዱትን ሰው የሚወዳቸውን ሰው እነሱ ግን ዱላ ጥፊ ያሳረፉበት